دكتور دبرزيون بأرات كيلو بيت منغست دينغت مغنيتا تشو يتنقرنو دكتور دبرزيون كبايسمو يشغغر منغست مقواقوامون تكتلو راساتشون يشغغرو منغست پريزدانت لمارك اندمو كرونا يأرات كيلو بيت منغست فكار اندسات اتشو ودا ديسابا ممتات اتشو تنقرون تاريا بيت منغست ياسووت اندال خوندلا تشو يتنقري جنجل አዝነው መመለሳቸውም ተሰምቷል እነን ጉዳይ ዘናል ወደናንተ የምናደርሳችሁ ይሆናል እንዲሁም አድማጮቻችን ፓስተር እስራኤል ዳንሳክስ እንደቀረበበት ተሰምቷል በአስገድዶ መድፈር ሙከራክስ እንደቀረበበት ፓስተር እስራኤል ዳንሳም ታውቋል በገስ ሃውሱ ያለ ፍቃድ ሊደፍረኝ ነበር ያለች አንዲት ገለሰብ ክስቱን እንደጀመረች ታውቋል አጠቃላይ ሁኔታውን ያገኘነው መረጃ አለ ወደናንተ የምናደርሳችሁ ይሆናል እንዲሁም አርማጮቻችን የኦሮሚያ ክልል መንግስት ለተጎጆች የሚቀርበውን እርዳታ ከዚህ በኋላ ያለኔ ፍቃድ አይሆንም ሲል አስገራሚ ውሳኔ መወሰኑ ተሰምቷል በከፍተኛ ድርቅ የተመታችው የቦረና አካባቢም መላው ኢትዮጵያ ከፍተኛ ድጋፍ እያደረገ የነበረ ቢሆንም መንግስት የኦሮሚያ መንግስት ግን በጉዳዩ ላይ ደስተኛ እንዳልሆነ ተገልጿል በትናንትናው ዕለትም ባወጣው መግለጫ ካለኔ ፍቃድ በግልም ይሁን በማህበር እርዳታ መፈጸም አይቻልም ሲል የእርዳታውን ሁኔታ ማቆሙ ተሰምቷል አርማጮቻችን ከበይሰሙኑ በአዲስ አበባ የጤፍ መጥፋትና ያቀርቦት አለመኖር እንዲሁም የዋጋ መናሩን ተከትሎ እየወጡ ያሉ መረጃዎች አሉ እነሱን ምዘናል በስፋት ወደናንተ የምናደርሳችሁ ይሆናል እስከ ፍጻሜ ድረስ አድምጣችሁ ሐሳብ አስተያየታችሁን እንድትሰጡን በአክብሮት እየጠየቅን መረጃዎችን ከዚህ እንደሚከተለው ወደናንተ የምናደርሳችሁ ይሆናል የኦሮሚያ ክልላዊ መንግስት ከኔ ኡቀና ወጭ ለቦረና ዞን የድርቅ ተጎጂዎች የርዳታ ገንዘብ መሰብሰብ አይቻልም ሲል ትናንት በኮሙኒኬሽን ቢሮ በኩል ባወጣው መግለጫ ማስጠንቀቂያ አዘል ማሳሰቢያ መስጠቱ ታውቋል የክልሉ መንግስት የነኑ ማስጠንቀቂያ ማውጣት ያስፈልገው በመሰብሰብ ላይ የሚገኘው ድጋፍ በአግባቡ ለማስተዳደር ፍታዊ በሆነና ግልጸኝነት ባለው መንገድ ለድርቅ ተጎጆች ተደራሽ ለማድረግ ሲባል እንደሆነ ገልጧል የክልሉ መንግስት ከዚህ በኋላ ከኦሮሚያ ክልላዊ መንግስት ወይም ከኦሮሚያ ቡሳ ጎፋኖ እውቅና ወጪ በቡድንም ሆነ በተናጠል ድጋፍ ማድረግ የማይፈቀድ መሆኑን ገልጿል ታዲያንን ከገለጸ በኋላ በተለያዩ ግለሰቦች ከፍተኛ የሆነ ቅሬታ እየቀረበበት እንደሚገኝ ታውቋል የኦሮሚያ ክልላዊ መንግስት ግን በአቋሙ እንደጸና እንደሆነ ታውቋል ዶክተር ደብረጽዮን ወደ 4 ኪሎ ቤተ መንግስት ከመጡ በኋላ ሐሳባቸው ሳይሳካላቸው አንገታቸውን አጎንብሰው አዝነው መመለሳቸው ግዕዝ ሚዲያ ዘግቧል ዶክተር ደብረጽዮን ከበይሰሞኑ የሽግግር መንግስት መቋቋሙን ተከትሎ የሽግግር መንግስቱ ፕሬዝዳንት ወይም የትግራይ ክልል ርዕሰ መስተዳድር ለመሆን ቋምጠው እንደነበር ታውቋል ታዲያ ውስጥ ለውስጥም ሳይመረጡ እንዳልቀረ ሲነገር ቆይቷል ይህንንም ሹመት ለማጽደቅ ወደ 4 ኪሎ ቤተ መንግስት መጠው እንደነበር ተሰምቷል ስልጣኑ ሊያስባርክ 4 ኪሎ ቤተ መንግስት ደጀጠናው ዶክተር ደብረጽዮን ገብረ ሚካኤልም ለመናው እንዳልተሳካለት ተሰምቷል በፌደራል መንግስት ዘንድም ተቀባይነት ያላገኘው የነ ዶክተር ደብረጽዮን ቡድን ወደ በቀለይ ተመልሶ አስቸኳይ ስብሰባ መጥራቱ ተነግሯል ወደ ቀጣይ መረጃ ስንተላለፈ አድማጮቻችን በቂጤፍ አቀርቦት ባለመኖርና በጤፍ ዋጋ ላይ ከፍተኛ ጭማሪ በመደረጉ ጤፍ ገዝተን እንጀራ መብላት አልቻልንም ሲሉ የአዲስ አበባ ነዋሪዎችም ከፍተኛ የሆነ ምሬታቸውን ማሰማት መቀጠላቸው ታውቋል ጤፍ ሲገዙ ያገኘናቸው የአዲስ አበባ ነዋሪዎች ወይዘሮ አረጉ ጥፍጤም ለኢትዮጵያ ፕሬስ ድርጅት እንደተናገሩት ከሆነም የጤፍ ዋጋ በጣም ጨምሯል በወፍጮ ቤቶች ጤፍ የለም በአንዳንድ ወፍጮ ቤቶች ቢገኝም እንደ ጤፍ አይነት እስከ 8500 ብር ድረስ እየተሸጠ ነው ብለዋል 25 ኪሎ ጤፍ በ2000 ብር ገዝቻለሁ ያሉት ወይዘሮዋም ነገር ግን ዋጋው በዚህ ሁኔታ የሚቀጥል ከሆነ ጤፍ ገዝቼ እንጀራ የምበላ አይመስለኝም ሲሉ ያላቸውን ስጋት ገልጿል በተጠቀሰው ዋጋ ለመግዛት ምርቱን ለማግኘት እንዳልተቻለ ጠቅሰው መንግስት ጉዳዩን ትኩረት ሰጥቶ ሊያዩ ይገባል ሲሉም ገልጿል የአዲስ አበባ ነዋሪ አቶ መሐመድ ጀማል በበኩላቸው በገበያው ላይ በቂጤፍ ባለመኖሩ ህብረተሰቡ ሳይልቅ ንግዛ እየተባባለ ነው
በወፍጮ ቤት ተቀጥሮ መስራት ከጀመሩ 5 አመት አልፎኛል ሲሉን ገልጿል። ነገር ግን የጤፍ ዋጋ በከፍተኛ ሁኔታ በመጨመሩ ምክንያት ቤተሰቤን ለማስተዳደር እንደዚህ የተቸገርኩበት ወቅት የለም ብለዋል። ስለዚህ ይህ ጉዳይ ስር ሳይሰድ የሚመለከተው የመንግስት ተወካዮችም ችግሩን በአስቸኳይ እንዲፈቱ ጥሪ አቀርበዋል። ህብረተሰቡ ለዕለት ፍጆታው የሚውሉ ምርቶችን በአቅራቢያው በተመጣጣኝ ዋጋ ሊያገኝ ይገባል። እየታየ ያለው የገበያ ዋጋ ግን የሚቀንስ አልሆነም። በተለይም ዝቅተኛ ገበያ ያለው የማህበረሰቡ ክፍል የዋጋ ጭማሪው መቋቋም አልቻለም ያሉት ደግሞ የአዲስ አበባ ነዋሪ የሆኑት አቶ አብርሃም ዳኘ ናቸው። የዋጋ ጭማሪ በሚውሉ ምርቶች ላይ መደረግ የለበትም። የሀገር ውስጥ ምርቶች ላይ የሚደረገው የዋጋ ጭማሪ በዝቅተኛ የኑሮ ደረጃ ላይ ያሉ የማህበረሰቡን ክፍል መሰረት ያደረገ አይደለም ሲሉም ገልጸዋል። መንግስት ለዕለት ተዕለት ፍጆታ የዋጋ ተመን አውጥቶ ህግ የሚተላለፍ አካላትም ላይ አስፈላጊ እርምጃ መውሰድ ይጠበቅበታል ሲሉም ገልጿል። በልደታ ክፍለ ከተማ የወፍጮ ቤት ባለቤት የሆኑት አቶ ሰለሞን ባይሳም ለኢትዮጵያ ፕሬስ እንደተናገሩት የጤፍ አቅርቦት ችግርና የዋጋ ጭማሪ ከህብረተሰቡ ጋር ያለመተማመን ሁኔታ ውስጥ ከቶናል ብለዋል። ወፍጮ ቤትን ለአራት ቀናት አልከፈትኩም፣ ለህብረተሰቡ የሚሸጠው ጤፍ ስለሌለኝ ህብረተሰቡ ጤፍ የደበቁ እየመሰለው ነው ሲሉ ያላቸውን ቅሬታ ምሳቸው በዚህ መልኩ አቅርበዋል። የእህል በረንዳ ነጋዴ የሆኑት አቶ አማን ይሁን በበኩላቸው መንግስት የንግድ ዘርፉ እንዲቆጣጠር ኃላፊነት የሰጣቸው አካላት በዘርፉ ምን እየሰሩ እንደሆነ መመርመር አለበት ሲሉ በኬላቸው አካባቢ እየተሰራ ያለውን ኢኮኖሚያዊ አሻጥር ከስር ነቅሎ ማጥፋት አለበት ሲሉም ገልጿል። የንግድና ቀጠናዊ ትስስር ሚኒስቴር ኮሚኒኬሽን ዳይሬክተር የሆኑት ወይዘሮ በላይነሽ ረጋሳ በበኩላቸው አጠቃላይ የኑሮ ውድነቱን በተመለከተ ሚኒስቴር መስሪያ ቤቱ እንደማይመለከተውና ጉዳዩ ዘርፈ ብዙ ተዋናዮች ያሉበት ነው ሲሉ ሀሳባቸውን መስጠታቸው ተነግሯል። ዋጋ ባልወጣበት ነገር ኃላፊነት መውሰድ እንደማይቻል ገልጿል። ሚኒስቴር መስሪያ ቤቱ አሁን ለተፈጠረው የጤፍ ዋጋ ኃላፊነት ማንዴት የለውም፣ ንግድ ስርዓቱን በተመለከተም አጥንተን በቀጣይ ምላሽ የምንሰጥ ይሆናል ሲሉ መፍትሄ አልባ የሆነ ሀሳባቸውን መሰንዘራቸው ታውቋል። ወደ ቀጣይ መረጃዎቻችን ስንተላለፍ አድማጮቻችን እስራኤል ዳንሳም አስገድዶ ሊደፍረኝ ሙከራ አድርጓል ያለችው ግለሰብ ክስ እንደመሰረተች ታውቋል። ፓስተር እስራኤል ዳንሳ በአስገድዶ መድፈር ሙከራ ሊከሰስ እንደሆነ የተገለጸው ስሟ ለጊዜው እንዲጠቀስ ያልፈለገችው ተበዳይ እንደተናገረችው ከሆነም ጸሎት ያደርግልኛል ያልኩት ፓስተር አስገድዶ ሊደፍረኝ ነበር ስትል ገልጻለች። በተለያዩ ጊዜያት በእስራኤል ዳንሳ ላይ የተለያዩ ግለሰቦች ተበድለናል በማለትም በሚዲያ ወጥተው በደላቸውን ሲናገሩ ቢቆዩም የትኛውም የህግ አካልም ፓስተሩን ሊጠይቅ እንዳልቻለ ይታወቃል። አሁን ግን ፓስተሩ ፍርድ ቤት የሚያስቆም ጉዳይ እንዳጋጠመው እየተነገረ ነው። በገስት ሃውሱ ጸሎት ያደርግልኛል ያለችው የ35 ዓመቷ ተበዳይ ባለትዳር ከገባች በኋላ ያጋጠማት እንዳስደነገጣት ገልጻለች። በመጀመሪያ ውበቴን ካደነቀልኝ በኋላ ሰውነቴን መነካካት ይጀምራል። በጉዳዩም ደንግጬ በመጮህ ተበሳጭ ሰድቦ አስወጣኝ ስትል ገልጻለች። እኔ ዛሬ ሳይደፍረኝ በወጣም ሌሎች እህቶቼ ሊያበላሽ ከሃይማኖታቸው ሊያስወጣቸው ይችላል። ስለዚህም ለሱ መማሪያ እንዲሆን ክስ መስርቻለሁ ስትል ጉዳዩን አስረድታለች። ወደ ቀጣይ መረጃችን ስንተላለፍ አድማጮቻችን የባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ እሁድ መጋቢት 3 2015 ዓ.ም ሊያካሄደው የነበረው ጠቅላላ ጉባኤ እንዳያደርግ መከልከሉ ተሰምቷል። ጠቅላላ ጉባኤው ሊያካሄድ የነበረበት ጋምቤላ ሆቴል ስብሰባውን ማስተናገድ እንደማይችል እንደነገራቸው የፓርቲ አመራሮች አስታውቋል። የተቃዋሚ ፓርቲ አባላት በጠቅላላ ጉባኤ ላይ ለመገኘት በአዲስ አበባ ራስ መኮንን ድልድይ አካባቢ በሚገኘው ጋምቤላ ሆቴል የተገኙት ከጠዋቱ 2 ሰዓት ጀምሮ ነበር። የፌዴራልና የአዲስ አበባ ፖሊስ አርማ በለጠፉ ተሽከርካሪዎች የተጫኑ ፖሊስ አባላት በሆቴል መግቢያ አካባቢ ቆመው ሁኔታውን ሲከታተሉ እንደነበር የኢትዮጵያ ኢንሳይደር ዘጋቢዎች ተመልክተዋል። ከጠዋቱ 2 ሰዓት 30 ገደማ ላይ አንድ የጋምቤላ ሆቴል አስተዳደር ሰራተኛም ለጠቅላላ ጉባኤ አስተባባሪዎችና ተሳታፊዎች የተፈቀደው ስብሰባ እንደሌለ አስታውቋል። በሆቴሉ ስብሰባ እንደማይኖር መገለጹን ተከትሎ የባልደራስ ምክትል ፕሬዝዳንት አቶ አማሃደስ ዳኘው እንዲሁም ሌሎች የፓርቲ ተወካዮች ከሆቴሉ አስተዳደር ጋር ለ20 ደቂቃ ገደማ ውይይት አድርጓል። ከውይይቱ በኋላ የባልደራስ አመራሮች በሆቴሉ መግቢያ በር ላይ ሆነው ለጋዜጠኞች ማብራሪያ ሰጥተዋል።
የፓርቲው ምክትል ፕሬዝዳንት ባልደራስ ጋምቤላ ሆቴል ጉባኤውን ለማድረግ ፍቃድ ማግኘቱን ተናግሯል። ሆኖም ለጉባኤው የሚያስፈልጉ ዝግጅቶችን ለማስፈጸም የፓርቲ አመራሮች ባደረጉት ሂደቶችም ተደጋጋሚ ተግዳሮት እንዳጋጠማቸው አስረድቷል። አድማጭ ተመልካቾቻችን የሰዓቱ መረጃ በዚህ ፈጸምን። ከሰዓታት በኋላ በሌሎች ሰበር መረጃዎች እስከምንገናኝ ድረስ በያላችሁበት የዓለም ስፍራ ሁሉ ሰላም ፍቅር አንድነት ከእናንተ ጋር ይሁን።